አጼ ሚኒሊክ የሞቱት በደም ግፊት በሽታ ነው በዶክተር ሱራፌል ከበደ ዛሬ የመጀመሪያውን ኢትዮጵያዊ ሀኪም ላስተዋውቃችሁ አሰብኩ ምን ሀኪም ብቻ አስተዳዳሪም ዲፕሎማትም የነበሩትን ሀኪም ወርቅ የታሪክ ምሁሩን የሪቻርድ ባንክረስት ስራ ና ሌሎች መጣጥፎችን ብቻ አይደለም ይዳሰስኩት ጠልቄ የሀኪም ወርቅነ ልጅ የሆኑት ዶክተር ዮሐንስ ወርቅነ ስለ አባታቸው ያወግኝንም ጭምር እንጂ በኢትዮጵያ የህክምና ታሪክ በዋነኝነት ተጠቃሽ የሆኑትና መሰረት የጣሉት የመጀመሪያው ኢትዮጵያዊ ሀኪም ሀኪም ወርቅነ የዛሬ መቶ ዓመት ገደማ ከህንድ ወደ ሀገራቸው መጡ ሀኪም ወርቅነ እንደ ሮፕ አጣጠር በ1865 አካባቢ ተወልደው በአጼ ቴዎድሮስ ከጎንደር አካባቢ ተይዘው መቅደላ ከነ ቤተሰቦቻቸው ሲወሰዱ ገና የሶስት ዓመት ዕድሜ ብቻ ነበራቸው በጦርነቱ ጊዜ ህፃኑ ከቤተሰቦቹ ተለይቶ እንግሊዞች ስላገኙት ወዲያው ኮሎኔል ቻርልስ ቻምበርሊን የተባሉት የ23ተኛው የህንድ የጦር ብርጌድ አባል ወደ ህንድ ወስደው ከእሳቸው ጋር በራዋልፒዲ ፒዲ እንዲቀመጥ አደረጉ ኮሎኔሉም እንደ ኤሮፓ አጣጠር በ1871 ልጁ አድጎ አርምስታር በተባለች የህንድ ግዛት ውስጥ በሚገኝ ሚስዮናዊ ትምህርት ቤት ከገባ በኋላ አረፉ በዚህ ጊዜ ሌላው የጦር አባል የሆኑት ኮሎኔል ማርቲን የትምህርት ቤቱን ክፍያ ይከፍሉላቸው ነበር ሚስዮኖቹም ልጁን ክርስትና ሲያነሱ ቻርለስ ማርቲን በማለት የሁለቱንም ስም እንዲይዝ አደረጉ ሪቻርድ ፓንክረስ የኢትዮጵያ የህክምና ታሪክ መግቢያ ላይ እንዳሳፈሩት የሐኪም ወርቅነ ስምንተኛ ልጅ የሆኑትና ለአባታቸው ቅርበት የነበራቸው በኋላም ራሳቸው ሀኪም በመሆን ለረጅም ዓመታት የሰሩት ዶክተር ዮሐንስ ወርቅነ በበኩላቸው ስለ አባታቸው የልጅነት ሁኔታ ሲገልጹ አጼ ቴዎድሮስ ከሞቱ በኋላ ካለማየው ከቴዎድሮስ ልጅ ጋር አንድ የሶስት ዓመት ዕድሜ ያለው ሕፃን ተይዞ በምርኮነት ወደ እንግሊዝ ተወሰደ በእንግሊዝ አገር አለማየው እንዲቆይ ሲደረግ ይህ ልጅ ግን የንጉሱ ልጅ ባለመሆኑ ፈላጊ ስላጣ አንድ ቄስ ቻርልስ ማርቲን የተባለው ሰው በማድጎነት ወደ ህንድ ይዘውት ሄዱ ህፃን ነው እንግዲህ የመጀመሪያው ኢትዮጵያዊ ሀኪም ለመሆን የበቃው ብለዋል ቻርልስ ማርቲን በኋላም ሀኪም ወርቅነ በባታላ የአዳሪ ትምህርት ቤት ከዛም በላሆሬ የህክምና ኮሌጅ ገብቶ እንደ ኤሮፓ አጣጠር በ1882 በህክምናና በቅዶ ጥገና ትምህርት ተመረቀ በመጨረሻው ፈተና ሶስተኛ ደረጃን ያገኘ ተማሪ እንደነበር ተጽፏል የ23 ዓመት ዕድሜ ያለው በህንድ የእንግሊዝ ህክምና አገልግሎት ውስጥ ረዳት ቀዶ ጠጋኝ ሆኖ ተመድቧል እንደ ሮ አቆጣ በ1889 ወደ ስኮትላንድ በመሄድ ትምህርቱን በመቀጠል በ1890 ዲፕሎማን ይዞ ወደ ህንድ ተመለሰ ከዛም ሜዲካል ኦፊሰር ና ቀዶ ጠጋኝ ሀኪም በመሆን በታንጓ እና በበርማ ሰርቷል እንደ ሮ አቆጣ በ1886 የኢትዮጵያን በጣሊያን መወረር ሲሰማ የተቆጫው ቻርልስ ማርቲን የሶስት ወሮ ፈቃድ በመጠየቅ በእንግሊዝ ስር ወደ ነበረችው የሶማሊያ ክልል ወደ ዘይላ ሄደ በዚህ ጊዜ በጦርነቱ የተነሳ ወደ ኢትዮጵያ እንዳይገባ በእንግሊዞች በመታገዱ በከፍተኛ ሀዘን በመሞላት ወደ በርማ ለመመለስ ተገዷል ታዲያ ንጉስ ሚኒሊክ ስለ ወጣቱ ኢትዮጵያዊ ዶክተር ሰምቶ ኖሮ ይህን ወጣት ጀግና ማግኘት አጓጓቸው እንደ ርብ አቆጣጠር በ1898 ከጦርነቱ በኋላ ማለት ነው ከሚኒሊክ ደብዳቤ ደረሰው ይህም ፈቃድ ካገኘ ወደ አዲስ አበባ ለመምጣት ተመሻሽቶልሃል የሚል ነበር ዶክተር ዮሐንስ ወርቅነ በማከል ይህን ይላሉ አባቴ ሁሌም በህንድና በእንግሊዝ እያሉ የሚያስቡት ስለ ሀገራቸው እንደነበር ነግረውኛል። የኋላ ኋላ ሀገራቸው ሲመጡ በህንድ የወለዱትን ቴድሮስ የተባለውን ልጃቸውን ይዘው ነበር ታዲያ የቤተሰቦቻቸው ነገር ወይም የዘራረጋቸው ያሳስባቸው እንጂ ማወቅ አስቸጋሪ ነበር አንድ ቀን በጃን ሜዳ ድንኳን ሰርተው ህዝብ እያከሙ ያሉ አንዲት ባልቴት እየተመላለሰች ስታያቸው ጊዜ ይቺ ሴት ምንፈልጋ ነው ብለው እንደጠየቁና ሴትየዋም ወሬ ሰምተው ከጎንደር እንደመጡ ይህ እንግዳ ሰው መቅደላ ላይ የጠፋውን የታቸውን ልጅ እንደሚመስል ተናገሩ አባቴም ይህማ አስቸጋሪ ነው እንዴት ማወቅ ይቻላል ቢሉ ሴትየዋ እኔ ምልክት አለኝ በማለታቸው በኋላም የተባለው ምልክት ወይም ሽታ በግራ ጎናቸው ላይ በመገኘቱ ተደናቅጠው ተሳሳሙ ዘመዱ ሁሉ ከጎንደር መጣ አባታቸውም እሸቴ ይባሉ እንደነበር ታወቀ ግን ከሴትዮ ማረጋገጫ ውጪ ምንም ሌላ ነገር ስላልተገኘ በአጋጣሚ የሆነ ነገር ሊሆን ይችላል ስለዚህ የአባቴ የዘራረግ በእርግጥ ይህ ነበር ለማለት ይከብዳል ለምሳሌ የአጼ ፋሲል ዘር አለባቸው የሚል ነገርም አለ ማንም እርግጠኛ ሊሆን አይችልም አባቴ ቻርለስ ማርቲን ይባል የነበረው ቀርቶ በልጅነት ስሙ ወልቅነ ተብሎ መጠራት ጀመረ በሪቻርድ ፓንክረስት ጽሁፍ ውስጥ ቢሆን የሴትዮዋ ታሪክ ቀርቦ ትልቅ ቁስል በግራ እጁና በቀኝ እግሩ ላይ ስለነበር አወቀችው ይላል ሴትዮዋ ግን አክስት ሳይሆኑ አያቱ እንደነበሩ ያትታል በሀኪም ወርቅነ ስራ የተደሰቱት ንጉስ ሚኒሊክ ከእንግሊዝ መንግስት ጋር በመደራደር ለአንድ ያለ ደሞዝ ፈቃድ እንዲሰጠውና በኢትዮጵያ እንዲቆይ ማድረግ ቻሉ ንጉሱ ራሳቸው ደሞዝ እንደሚቆርጡለት አስታወቁ አማርኛውን ማቀላጠፍ የጀምረው ሀኪም ወርቅነ ንጉስ ሚኒሊክ ትምህርት ቤቶችን እንዲሰሩ ይወተውት ገባ ንጉሱ ቢስማሙም ከቤተ ክርስቲያን አካባቢ ተቃውሞ በማስነሳቱ ሊጓትቻለ በዚህ ተብሳቸው ወርቅነ ወደ እንግሊዝ ለመመለስ እንደሚገደድ በማስተዋወቁ ምንሊክ የቤተ ክርስቲያናቱን ተቃውሞ እንደሚያስቀሩ ተስፋ ሰጥተው አቆዩት በእነዚህ ጊዜያት ወርቅነ ህክምናውን ወይም ቀዱ ጥገናውን ጭምር ይሰና ነበር የገንዘብ ችግር ነበረበትና ብዙም ደስተኛ አልነበረም ንጉሱ 20 ብር በአመት እንዲከፈሉ ተስማሙ በወቅቱ የነበሩት ሩሲያውያንና ፈረንሳዮች ቅናት ስላጠቃቸው የእንግሊዝ ሰላይ ነው እያሉ ይከሱት ነበር ሲሉ ፓንክረስት ጽፈዋል በካቴት 900 ዓ ምት ወደ በርማ ሲመለስ በአረር ላይ ራስ መኮንንን የአረር ገዥን አገኘ በዚህ ጊዜ ንጉስ ሚኒሊክ ፈጥነው ከእንግሊዝ ጋር ተደራድሮ ኖሮ ወርቅነ ሌላ አንድ ዓመት ያህል ፍቃድ በማግኘታቸውና በሀገራቸው ቆዩ በኋላም አመቱ ሲያልቅ ፍቃዱን ማለቀና ማድ ሙላ በተባለች የሶማሊያ ግዛት በእንግሊዞች ስር መስራት ጀመሩ ይህም እንዳለቀ ወደ ሀረር በመሄድ ራስ መኮንንን በማከም ስድስት ወር ጊዜ አሳልፈዋል ለዚህም ሁለታቸው ሰባ ጋሻ መሬት ተሰጣቸው እንደ አቆጣጠር በ92 ዶክተር ወርቅነ ወደ በርማ ሲሄዱ ኢትዮጵያውያንን ለትምህርት ይዘው ሄዱ ከነዚህም ውስጥ ተድላ አበባየው የሚባልና በኋላም ዶክተር ለመሆን የበቃ ሰው ይገኝበታል ከአመት በኋላ እንደገና የእንግሊዝ መንግስት ማድሙላ በተባለው ቦታ እንዲሰሩ በመፍቀዱ ለሌሎች አራት ልጆች የትምህርት ድድር ለመፍጠር ረዳቸው ከዛ በኋላ ወደ እንግሊዝ በመመለስ በለንደን ኪንግ ኮሌጅ እና በቆዳ ሆስፒታል በ198 ከፍተኛ ትምህርት ለመከታተል ከመቻላቸውን በላይ በአዲስ አበባ የእንግሊዝ ተወካዮች ጊዜያዊ ሀኪም ተብለው ተሰየሙ በዚህ ጊዜ በበርማ ያስተማሩት አንድ ልጅም ይረዳቸው ነበር በአምስት ዓመት ቆይታቸው ወቅት ንጉስ ሚኒሊክን ሲያክሙ ከመቆይታቸውን ባሻገር የህክምና ሳይንስ እንዲስፋፋ አድርገዋል ዶክተር ዮሐንስ ወርቅነ በበኩላቸው አጼ ሚኒሊክን ያስቸግራቸው እና ለሞት ላበቃቸው የጤና ችግር ምን እንደነበር ለጠየቅኳቸው ጥያቄ ሲመልሱልኝ አጼ ሚኒሊክ ከፍተኛ የደም ግፊት በሽታ እንደነበረባቸው ነግረውኛል ያኔ እንደ ዛሬ የተለያዩ የደም ግፊት በሽታ መድኃኒቶች አይኑሩ እንጂ ጨው ያለው ምግብ መመገብ ሊያባበሰው እንደሚችል ይታወቅ ስለነበር እና አባቴም ይህንኑ ለንጉሱ ይነግሩ ስለነበር ከንግስቲቱ ከተጌጣዪቱ ጋር አለመግባባት እንደነበር ነግረውኛል እተጌጣዪቱ ንጉሱ እንዴት ጨው የሌለው የማይጣፍጥ ምግብ ይመገባል ይመገባሉ ባይናቸው ኋላም ደም ግፊቱ ባባሱ በዛ የተነሳ የአልጋ ቁራኛ እና ስትሮክ የተባለ የጭንቅላት ደም መፍሰስ ስላጋጠማቸው ነው ያረፉት ብለዋል በማከልም በወቅቱ በሀገራችን እንብዛም የተማረሰው ስላልነበር ብዙ ስራዎች ላይ ተወጥረው ይሰሩ እና በተለይ የተፈሪ መኮንን ትምህርት ቤትን በማቋቋም በትምህርት ሚኒስቴር ውስጥ የባሪያ ነፃ ድርጅት በማቋቋም ወዘተ ይሰሩ ነበር ብለዋል ሚኒሊክ እንደሞቱ በ1913 ኢትዮጵያን ጥለው ቢሄዱም እንደገና በ 1919 ለመጨረሻ ጊዜ ከእንግሊዝ መንግስት ተሰናብተው ወደ ሀገራቸው ተመለሱ የ ዓመት ጎልማሳ እያሉ ነው እናቴን ያገቡት እናቴ ወይዘሮ ቀጸላ ቱሉ የቤት መቤት ብቻ አልነበሩ አባቴ እናቴን የንርስነት ሙያ ጠንቅቀው በማስተማራቸው ያግዟቸው ነበር በኋላ ልጅ መውለድ ሲጀመር ስራዊ የቀነሰ መጣ እንጂ ሲሉ ወይዘሮ ቀጸላ ቱሉን የመጀመሪያው የኢትዮጵያ ነርስ ሊያሰኝ የሚችል ስራ እንዳከናወኑ ነግረውኛል